ሰላም ሰላም ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ በቆንጆ ቅቅል ተመልሰን ተገናኝተናል። በጥያቄያችሁ መሰረት ዛሬ ቆንጆ ቅቅል አብረን እንሰራለን። እስከ መጨረሻው እንድትከታተሉኝ በጽሞና ጋብዛለሁኝ። አመሰግናለሁ። መልካም ቆይታ። ስራውን ስንጀምር እዚህ ጋር የምጠቀመው ዛሬ የበሬ ጎዲኑን ነው። ቶሎ ስለሚበስል ነው ዛሬ ይሄንን የመረጥኩት። ከዚህ በፊት ደግሞ የበግ ቅቅል ሰርቻለሁ። እሱም ኮሚኒቲ ላይ ሼር አደርግላችኋለሁኝ። አሰራሩን ምናልባት የምትፈልጉ ሰዎች ካላችሁ በደንብ አድርጌ አጸደዋለሁ። ላዩ ላይ ያለው አላስፈላጊ የሆኑ ስጋ ያልሆኑ ነገሮች እንዲሁም ደግሞ ኤክስትራ ጮማ ያለውን ቆርጬ አውጥቼ በዚህ መልክ ጽድት አድርጌዋለሁኝ። ከዛ ውሃ በኬትል በማንቆርቆሪያ አፍልቼ ያዘጋጀሁት አለ። አንድ የሻይ ማንኪያ ጨው ከጨመርኩኝ በኋላ ያፈላሁትን ውሃ እጨምረዋለሁ። ከዛ በኋላ የፈላውን ውሃ ከጨመርኩኝ በኋላ በደንብ አርጌ እንደዚህ አማስለዋለሁኝ። በነገራችን ላይ እዚህ ጋር እሳቱን አልለኮስኩትም። ከዛ ልክ እንደዚህ ከለሩን ሲቀይርልን በማጥለያ እንገለብጠዋለን። በዚህ መልክ እናወጣዋለን ወይ ደግሞ ማጥለያ ላይ ገልብጠን ይሄንን ውሃ እንደፈዋለን። እዚህ ጋር ብርሃን በስቶበት አልወጣም እንጂ ፒንክ ነው። በቃ እንዳለ ደም ነው ከውስጡ የወጣው። ከዛ በኋላ ንጹህ ውሃ አደርጋለሁኝ። ድስቱን አጥቤዋለሁኝ። ጨው አንድ የሻይ ማንኪያ አደርጋለሁኝ። ከዛ ያጠለልነውን ስጋ መልሰን እንጨምረዋለን። ሌላ ውሃ ደግሞ ከጎን እያፈላው ነው። እዚህ እሳቱን መካከለኛ ሚዲየም ፍሌም ላይ አድርጌን የከፈትኩት። ያው እንግዲህ የጨው እንትን ነጭ አርጎታል ድስቱን። ከዛ የፈላውን ውሃ ጨምራለሁ የምፈልገውን ያህል። ከዛ ይሄንን ካቀላቀልኩኝ በኋላ ከድኜ እስከሚፈላ ድረስ እጠብቀዋለሁ። ተመልካቾቼ ከመፍለቅለቁ በፊት ልክ እንደዚህ መፍላት ሲጀምር ከላይ ያለውን ጥቁር በማንኪያም ሆነ በጭልፋ በዚህ መልክ እስከሚጸዳ ድረስ እናወጣዋለን። አሁንም መልሼ እየከደንኩኝ ልክ እንደ መፍላት ሲመጣ እሱ በጣም ቀላል ዘዴ ነው ይሄ ጥቁሩን ለማጽዳት። ይሄንን ካጸዳ ነው ከለሩ በጣም ቆንጆ ነው የሚሆንልን። ሌላው አማራጭ ደግሞ ዳርዳር የሚሆነውን በዚህ መልክ በሶፍት መጥረግ እንችላለን። ሶፍቱ ወደ ውስጥ እንዳይገባብን በተጠንቅቀን በዚህ መልክ እናጸደዋለን። አሁን ውሃ ጨምራለሁ። ያነሰው ስለመሰለኝ ትንሽዬ ውሃ ጨምርበታለሁኝ። ከዛ ስጋውን እያበሰልኩኝ ጎን ለጎን ደግሞ የምንጨምረውን ቅመም እናዘጋጃለን። ለቅቅሉ ማጣፈጫ ቅመም የምጠቀመው ተለቅ ያለ ዝንጅብልና 8 ፍሬ ነጭ ሽንኩርት ነው። 1 ኪሎ ስጋ ይሆናል የሰራሁት። ከነጭ ሽንኩርቱ ይልቅ ዝንጅብሉን ተለቅ አርጌ በዛ አርጌን የተጠቀምኩት። እሱ ደግሞ በጣም ቆንጆ ጣዕም ያለው ልዩ የሆነ ቅቅል ይሰጠናል። ከዛ ትንሽ ጨው አደርግበትና ይሄንን አደቀዋለሁ። እንዳያችሁት ስጋው ኦልሞስት በስሎልናል። ነጭ ሽንኩርትና ዝንጅብሉን እጨምራለሁ። ትንሽ እርድ ጨምራለሁ። ግማሽ ሻይ ማንኪያ ያልሞላን የተጠቀምኩት እርዱ ስለሚያሰማ በጣም ቢጫ እንዳይሆንብን። ከዛ ይሄንን ከድኜ እሳቱን በደንብ ቀንሰዋለሁ። መጨረሻ ላይ አድርጌ ቀስ ብሎ እንዲበስል አድርገዋለሁ። አሁን 1 ማንኪያ ቅቤ ጨምራለሁኝ። እንዳያችሁት መጀመሪያ ላይ ምንም አይነት ዘይት አልተጠቀምኩም።
ስጋው የራሱም የሆነ ቅባትነት ስላለው ቅቤው ደግሞ ጣዕሙን ቆንጆ ያደርግልናል። እንዳያችሁት ስጋው በደንብ ነው የበሰለልን። የሚያስፈልገው ነገር ካለ እዚህ ጋር ቀምሰን እንጨምራለን። ትንሽ ጨው ስለሚያስፈልገው ጨው ጨምራለሁ። እንዲሁም ትንሽ ኮረሪማ ጨምራለሁ። ካሜራ ላይ አልገባልኝም እንጂ በጣም ትንሽ ኮረሪማ ጨምራለሁ። አሁን እንደምፈልገው ስለበሰለ ቤል ፔፐር ከለርድ ቃሪያዎችን ተጠቅሜያለሁኝ። ያለኝ ቃሪያ በጣም ስለሚያቃጥል ልጆቹም ስለሚበሉት እንዳያቃጥላችሁ በማለት ነው ያልተጠቀምኩት። እናንተ የምትፈልጉትን አይነት ቃሪያ መጠቀም ይቻላል። ቃሪያውን ከጨመርኩኝ በኋላ እሳቱን የመጨረሻው ላይ ነው የምቀንሰው። ከዛ በኋላ 5 ደቂቃ አብሬ አንተከትከዋለሁ። ቃሪያው ቆንጆ ጣዕም እንዲኖረው ያደርግልናል። መረቁን ቆንጆ ሆኖ ቅቅላችን ደርሶልናል። ይሄንን እንጀራ ደግሞ ከዚህ በፊት ጋግሬዋለሁኝ። እሱንም ኮመንት መስጫ ላይ አስቀምጥላችኋለሁ፣ ተወዱታላችሁ። የዛሬ ስራ ይሄንን ይመስል ነበረ። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ቪዲዮውን ሼር እያደረጋችሁ በላይክ በኮመንት ለምታበረታቱኝ ዩቲዩበር እህት ወንድሞቼ እንዲሁም ተመልካቾቼ የከበረ ምስጋናዬን ላቀርብ እወዳለሁ። አሁንም ድጋፋችሁ አይለኝ። ይህን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው። እጅግ በጣም አመሰግናለሁ። እውነት በጣም በጣም ነው የሚጣፍጠው። ልክ የኢትዮጵያ አይነት ኢትዮጵያ ሆቴል ሄደን እንደምንበላው አይነት ጣዕም ነው ያለው። ሰርታችሁ ሞክሩት። ከወደዳችሁት ኮመንት ላይ እንደተለመደው ብታሳውቁኝ ደስ ይለኛል። ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ እንኳን ደህና መጣችሁ ብያለሁኝ። ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ስል በአክብሮት ጋብዛለሁኝ። እንዲሁም ላይክ በማድረግ ብታበረታቱኝ መልካም ምኞቴ ነው። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃው። ሰላም ሁኑልኝ።